ነው እግዚአብሔር ለማን ነው አንተ ሸር ነው ስለዚህ ሸርነትን ወይም ደግሞ በጎነቱን ሊያደርግ የሚችለው ከራሱ ተነስቶ ነው አያችሁት ውለታን አይደለም እግዚአብሔር ምንድን ይላል ሸር ነው ፍቅ ቀጥሎ ምንድን ነው አይመቀኝም አይመካም ይህንን አደረግኩ ብሎ አይመካም አይታበይም ተገቢ ያልሆነውን ነገር አያደርግብኝም ስለዚህ እግዚአብሔር ባህር ውስጥ እግዚአብሔር በበሽታ ቀጣኝ እግዚአብሔር በመከራ ቀጣኝ እንዲያደርገ ወረወረኝ የሚለው እግዚአብሔር ባህር ውስጥ ያሉ ነገሮች አይደሉም ስለዚህ እግዚአብሔር ምን አያረግማት ማለት ነው የማይገባን ተገቢ ያልሆነ ነገለ ሰው ምን አያደረግም ለምንሱ ፍቅር ስለሆነ ራስ ወዳድ አንዳች ነገር ረሰን በራስ ወዳድ ስሜት ምንድነው አታደርጉ ስለዚህ እግዚአብሔር ነገሮችን አድርገው ለራሱ ክብር ለማምጣት አይደለም አንተን ነው? አይን ፈውሶ አይን ፈዋሽ የሚል ስም ለማግኘት አይደለም ለአንዳንዳ ለእኔ አይን ማየት ጠቃሚ ስለሆነ ነው አረ እንጂ ምስጋና ለመብላት አይደለም ክብር ጎሎትም አይደለም የሚያደርገውን ሁሉን ነገር የሚያደርገው ለሰው ምንድን ነው ጥቅም ጠቃሚ ስለሆነ የሚጠቅምህን የሚበጅህን ነገር ሊያደርግልህ የሚናፍቅ አምላክ ነው ስለዚህ ማንኛውን ነገር ከዛ በደልን ምን ያደረግማትረ አያሌ በደልን አልፎ አርሚለው አያሌ በደልን አልፎ ሁሉን መተላለፍ አልፎ እሱ ጸጋውን ምንአደረግ ይለናል አፈስል በደልን አይቆርጥም ለምን ከስራ በላይ ከደረካቸው ነገሮች ሁሉ ስለአንተና ስለኔ ቦታ ስላለው ነው ፍቅር ከእውነት ጋእንጂ ባመፅ ነው? ደስ ፍቅር ሁልጊዜ ጊዜ ምን ያደርጋል ሁሌ ያምናል ሁሌ ተስፋ ያደርጋል ሁሌ ፀንቶ ምን ያደርጋል ፍቅር ከቶ ምንድነው አይወድቅም ፈጽሞ ፍቅር ፈጽሞ ምንድነው አይሞትም አይወድቅም በምን ምንም ሁሉ ስለ ስላንተ ስለኔ ስለማንኛውም ነገር በዚህ በፍቅር ባህርያት በተገለጡ ሀሳቦች መሰረት እግዚአብሔርን ነው በቃ እኛ ምንናሳልፍ ምንናድርግ ምን ላይፍ ግን እግዚአብሔርን ከባህሪው ተነስታችሁ ማወቅ መረዳት መገንዘብ ከጀመራችሁ ሁሉን ህይወት ጤናማ በሆነ መልኩ ማራመድ የምትችሉበትን ድፍረትን የምታገኙት ለዚህ ነው በአምላካችን በእግዚአብሔር ዘንድ ቦልድሊ መቅረብ እግዚአብሔርን መልካም ነገሮች ሁሉ መጠየቅ በሱ ለመጠቀም ትልቁ ነገር እንዳንጸናበር ካደረግን እግዚአብሔር አባታችን ከእውነተኛ ባህሪ ተነስተን ስለማናቀው ነው ስለማንረዳው ነው ጊዜ እግዚአብሔር ዘንድ ያለውን ነገር ህብረታችን የተቋረጥ እንዲሆን ናፍቆን ረሱ እንዳንመጣ የሚያደረገን ስለ እግዚአብሔር የተወረራቸው የሰማቸው ነገሮች ሁሉ የተሳሳተ ስለሆነ ደስ አያሰኝም ለምን የሚደብራችሁ እውነተኛ ነውን ነገር ያልተረዳችሁበት ላይ ጊዜ ማሳለፍም በሱ መጠቀምም ተስፋ ታደርጉ ተስፋ እንድናደርግ በእሱ እንድንጠቀም በእሱ ህይወታችን እንድንለውት ከሚያደረገን ነገር አንዱ ተነስቶ ምክንያት የሚሆነው እግዚአብሔር ለእኛ ምን ያህል መልካም እንደሆነ እግዚአብሔር ለእኛ ምን ያህል ሀሳብ እንዳለው በእውነተኛ መልኩ ከባህሩ ተነስታችሁ ማወቅ ከቻላችሁ በሱ ለመጠቀም በሱ ለመለወጥ ድፍረትን ታገኛላችሁ እግዚአብሔር በዘፈጥረት ላይ አዳም በመልኩና ባህሪው ካስቀመጠው በኋላ ሁሉ ጊዜ ከእሱ ጋር ህብረት ያደረግ ነበር ይመጣና ያወራው ነበር እግዚአብሔር መምጣቱ ለልጆቹ አስፈላጊ ነው ጠቃሚ ነው ለምን እውቀትን የሚያገኙት በዚህ አንድነት ውስጥ ነው ብርሃንን ማግኘት የሚችሉት በዚህ ውስጥ ነው ለምን እግዚአብሔር ከወለደን በኋላ ደግሞ ህይወትን በትክክል መኖር የምንችልበትን የእውቀታችን ምንድ ነው ምንጫችን ነው ስለዚህ እንዴት ነገሮችን ማድረግ እንደምንችል በየለቱ ያስተምረናል ያቀናናል ፍቅሩን ምን ያደርግልናል ያፈስልናል ህብረት አንድነት ከእግዚአብሔር ጋር ያለውን ፍቅር የበለጠ ማቹር እንዲሆን እንዲበስል እንዲተሳሰር ያደርገዋል ስለዚህ አዳም ናሔዋን ከዚህ ቦታቸው ሲለቁም ሲሄዱም እግዚአብሔር እነሱን መከተል አላቋረጥም እነሱ ኃጢአትን ሰርተው ከክብር ሲወድቁ ወደ መከራ ውስጥ ሲገቡ ወደ ሞት ውስጥ ሲገቡ ወደ ችግር ውስጥ ሲገቡ በቃ አለቀልኝ ብሎ ወደ ሌላ ሰው አልሄደም ወይ ደግሞ ሰማይ አልቀረም እነዚህ የወደቁትን የጠፉትን ሞትና ችግር ውስጥ የገቡትን ትልቅ መከራ ውስጥ የገቡትን ልጆቹን ለማዳን ወደ ክብሩ ለመመለስ ወደ መልካም ለመመለስ እነሱን ከመፈለግ ወደኋላ አላለም ስለዚህ ውድቀውም እያወራቸው ነበር የማረት ሚስቴካቸውን ራይት እያደረገ አይደለም ወይም ውድቀታቸውን ትክክል ነው ማታለም ልሞስት ያለ እግዚአብሔር ነገሮችን ሪስቶር ማድረግ አይችሉም እሱ ከላደናቸው ደናቸው የተጣበቀው ከፍቅር የተነሳ ስለሆነ በሚያለቅሱበት በሚረዱበት ደረጃ ወርዶ ሊያናግራቸው ሊጠቅማቸው ሊመራቸው ሁሉጊዜ የሚያንቀሳቀሰው የሱ ባህሪ ነው አንዳንድ ጊዜ ይህ አመለካከት ስላለ እግዚአብሔር ኃጢአት የሆነ ችግር ከሰራን ለዘላለም አያየንም አይመለከተንም አባሮ ስለ እኛ ፋይሉን ይዘጋል ብለው የሚያስቡ ሰዎች ስላሉ ልንገራቸው ኃጢአት የምትሰሩ ፈልጎ የሚያደናችሁ ራሱ ነው ምክንያቱም እሱ ከላደናችሁ ማንም ሊያደናችሁ አይችልም ያላችሁ ውስጥ ብትገቡም እንጀራውን ቆርሶ የሚያመጣችሁ የሚያበላችሁ ሱ ነው አሜን እሱ ጋር ያገለገላችሁ ማንንም ከሰራታችሁ ሊፈታችሁ ስለዚህ ቃይል ጋር የሚሄደው በቀርዳ ተወስኑ ባለበት ደረጃ ፍርፍርም ያበላሱ ለምሳሌ እኔ ልጅ ዛሬ ወንጀል ሰርቶ ወይ ነገር ሰርቆ እስር ቤት ቢገባ በቃ ያስገባው ወይ ያጠፋው ሰውዬ ሰይ ብሎ ቤቱ ቢበርዝ ዘግቶ አስቀጥቀቱ ብሎ ቢቀመጥ ወደ እስር ቤት ጠዋት እኔ ፍርፍር ይሄዳል የሰራው በደልም ደሳዝነኝም እሰ ደጋ አረገብዬ በሮ ዘግቻ አልቀመጠ ጠዋት ሄዳ ለፍርፍርዥ ግን እኔ ያሰብኩለትን የህይወት ክብር ሊኖር አይችልም ጥሩ አልጋ ላይ አይኖርም ጥሩ ቤት ውስጥ አይኖርም ምናልባት ሲሚንቶ ላይ ይችላል ለምን በደሉ ወይም ደግሞ የሰራው ነገር ከእኔ ህብረት ምን አልጎታል ማት ነው አቋርጦታል ከእኔ ፕሬዘንስ ውጭ ነው ያለ ስለዚህ ቦሌ ርናሞድ መቶ አይስክሬም አይበላም? አንድ ግቢ ውስጥ ይቀመጣል እስኪፈታ ድረስ ፍርፍር አደርሳለሁ ይሄዳለሁ ሊፈታበት የሚችልበትን ማንኛውን ነገር እስከ መጨረሻ ተከታትዬ ማደርገው እኔ ነኝ ጠበቃ ቀጥሬ የሚከፈለውን ከፍዬ ነፃ ማውጣው እሱ ነው እስር ቤትም እያለ ልጄ ነው ከእስር ቤትም ሲወጣ ምንድ ነው ግን ቦታውና ክብሩ ምን ያደረጋል ማለት ይለያያል ስለዚህ ልክ ነው ኃጢአት ከእግዚአብሔር ለይቶን አባታችን ያሰበልን ህይወት እንዳልኖር ምን አድርጎናል ማለት ነው በተከለከልንበትም ስፍራ መጥቶ ግን እስከ ነፃ እስክንጦ ድረስ የሚያገለግለን ነው ወላጅ አባታቸው ነገሩ ተፈቶ ወደሱ እሱ ክብርና መንፈስ እስክትመለስ ድረስ የሚያቀበለህ እሱ ነው የራሱ ጉዳይ ብሎ አንድ ቀን መቶ አልተቀመጠ ለዚህ ነው ብሉግዳም ማለት በእስር ቤት ኢየሱስ ድረስ ያሉ ሰዎችን በተገኘው በህልም በመላአክ በጭጋግ በነፋስ በሁሉ በተገኘው ነገር እየተነገረ የሚያገለግላቸው ምንጩ ሱ ስለሆነ ለምን ኃጢአት ከእግዚአብሔር ሰዎች ምን አርጎታ ስለዚህ ዳይሬክት ፍቅሩን ማወቅ አትችልም ከእግዚአብሔር ይልቅ ሌሎች ነገር ንቁ የሆንከው ግን ያን ብትሆንም በተገኘው ቀዳዳ ሾልኮ እየገባ ሰርፍ የሚያደረገ ማን ነው እግዚአብሔር ቀጥሎ እዛ ሞቱ ውስጥ ሆነ የመጨረሻውን ከዚህ የሚያለፈውን የዘላለምን ሞት እንኳን መሞት እንደምንችል ባናቀው እንኳን ቀድሞ ሞቶ ሞታችን ሪቨርስ ያደርገው እሱ አንድ ጊዜ ብያቸዋለ አዳም መንፈሳዊ ሞት ውስጥ መግባቱን እንኳን አላወቀም መሞቱን ያወቀው ራሱ እግዚአብሔር ነው መሞታችን እንኳን ናቅምነ ዛሬ ማለት አዳም ማለት ዛሬ አንድ ጌታን ያልተቀበለ ሰው እያወቁት ቁጭ ብላችሁ ሞት አል የምትሉት ሚምን ሞት ነው ሚል ትቀልዳለን እምነት አለኝ ኑሮ አለኝ ስታንዳርድ ጥፋ ብለው ያባረ መሞቱን እንኳን ምን አረግም መሞቱን የሚያውቀው ብርሃን ሲያገኝ ብቻ ነው እኛም ዛሬ ወይኔ አዳነ ምን የምትለው በሃይማኖት ቋንቋ ነው ከሞት ወደ ህይወት ተሻግረ ፍቅሩን ቴስት ስላደረክ ነው አይንት ስለበራልን ይሄ ብርሃን ባበራለ ደግመችን ቋንቋ ልትናገረ አልችል አንድ ጊዜ እንዲያውም ብያቸዋላረ ዚህ ላይ የምርያ አባት ድሮ ቸርች ለሰው ያደረሱ ሄደው ያው የከበሩ ምናምን ሰዎች ምናምን ስለሆኑ ቁጭ ብለው እየተማሩ ጌታ የሚትቀበሉ ሲባሉ እጃቸውን አውጥተው ሄዱ ማለት ነው ከዛ ሄደው ደነት የሚያስተምሯቸው ሰዎች አስቀምጦ አንድ አስር ምናምን ይሆናሉ መሰለኝ ከዛ እንኳን ከጨለማ ወደ ብርሃን ከሞት ወደ ህይወት እኔን የሞት ኪለኛል በልመልመል ብሎ ጥለው ዱ ነው ለምን እሳቸው የሚያወት ነው ህይወት በለው በሚኖሩት የህይወት ክብር ኑሮና ክብር ብሎ የሚያሰቡት እሱ ነው የሚያወራው ስፒሪቹዋል ላንጉጅ ነው ይህን ሰው ካልፈራለት በስተቀር መሞቱንም ሊያቀው ልክም አዳምም ማዳምም እየጨፈረ እየደገ ከዛ ደግሞ ይቀጥላል ይዝናናል ቡርትካኑ ውዙም አለ ሁሉም በምድር ላይ ያለው ኢንፍሉንስ አልተቋረጥም ግን ከባድ መንፈሳዊ ውስጥ መግባቱን ግን ያወቀው አባትም ዛሬም ብዙዎቻችን አይናችን እስካልበራ ድረስ አይናችን እስካልተገለጠ ድረስ ወደዚህ እውነት ልምጣ አንችልም አንድ ወርድ ለምብላችሁ ሐዋር ያስራ ላይ ዋው እግዚአብሔር አባቴ

ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ እነርሱም የኃጢአትን ይቅርታ ይቀበላሉ በእኔም በማመን በተቀደሱት መካከል ርስትን ያገኛሉ አንተ አይናቸውን ምን ታደረጋለ ትከፍታል መጀመሪያ እግዚአብሔር የሚያደርገው ምንድ ነው አይናችንም ያደርጋል ከዛ ከጨለማ እና ከሰይጣን አገዛዝ ከዛ ጉልበት ከዛ ስልጣን ምን ታደርጋለ ነፃ ታውጣቸዋል ከዛ እኔን በማመናቸው መ? ደሞ በቅዱሳን ዘንድ ርስትን ምን ያደርጋል ይካፈላል። ስለዚህ አይናችን እስካል ያለንበት አለም ሞትና ውድቀት መሆኑን እስካላየን ድረስ ወደ ለውጥ ልንመጣ አንችልም መንፈስ ቅዱስ ስለረዳን መንፈስ ቅዱስ ስላገዘን አለምን ዓለምን ስለ ኃጢአት በቃ ይወቅሳል ይህንን ነገር ለእናንተ የማይገባ ስፍራ መሆኑን የምታውቁት በመንፈስ ቅዱስ አማካኝ ነ። መንፈስ ቅዱስ ባይኖር እኮ ማንም ሰው መዳንህ አይችል ለምን ኃጢአተኝነቱን ሊያውቀው አይችል ምንም ችግ ሰው ሰው ማጥፋት መብላት መጣት ምን ጥፋት አያችሁት ስለዚህ መዳናችን ላይ እንኳ ጴንጤ ስመጣር ለማድ እንዳትዘጉ እግዚአብሔርን በሆነ በሃይማኖት እንዳትዘጉት እግዚአብሔር የሰው ልጆች ሁሉ ምንድን ነው በተገኙ በሰበረ እግዚአብሔር እያገለገለ ነው ወንጌልንን ስንሰብክ ቀድሞ ኮንቪክሽኑን የሚያመጣው ማን ነው መንፈስ ቅዱስ ዓለም ላይ መንፈስ ቅዱስ ስለረዳቸው ነው እግዚአብሔር ነው እየፈለጋለው አፒዳይት የሚከፈተው አንዳንድ ሰዎች እንዲያውም ምንንገራቸው ዝም ብለው ውስጣቸው በስሎ በስሎ ደውለው ቸርች ስ የሚሉት ምናችን ነው ተነስተ ጀምራል ምንድነ በቃ ደብዶኛ መሄድ ያስፈልጋል ለምን እንዴት እንደሚሰበክ አይታወቅም እንዴት እንደሚነዳ አይታወቅም ማለት በሆነ ቃል በሆነ መንፈስ ቅዱስ በብዙ ነገር ሰዎች ሪያክት ሲያደርጉ ምን ሲያደጉ የሚሰሙት የእግዚአብሔር ቃል አኖይንቲንግ ስላለው ፍቅር ስላለው ሰዎችን ወደ ኮንቪክሽን ያመጣል አሜን እኛ የምንሰብከው የሃይማኖትን ድምፅ አለም ሃይማኖት መሰፊ አለም የሰው ልጆችን የአባታቸውን ፍቅር ነው እየነገርን ያለን እግዚአብሔር እንደሚወዳቸው እየነገርን ያለ እዚህ ሁላችንም ዛሬ የዚህ ፍቅር ውጤት ነን ሁላችንም በክርስትና ውስጥ ያገናኘን የሆነ ስራው አይደለም በቃ የሆነ የሃይማኖት አክቲቪቲ አለም የፍቅር ሪዛልት የፍቅር ውጤት ነን ሁሉም መሰረቱ ይህን መንፈስ በደንብ ልባች ውስጥ ሊገባ ይገባል ማለት ስለዚህ እግዚአብሔር ባህሪው ለእኔ ፍቅር ነው በፍቅር ማንነቱ አውቀዋለሁ ሁሌ እኔን የሚከተል ከዚህ ባህሪው ተነስቶ ነው እሱ ባህሪው ደግሞ ፍቅር ስለሆነ እኔ እስከቀና እስክድን ወደ ክብር እስክመለስ ድረስ ፍጹም አድርጎ ምን ያደገለኛል ያገለግለኛል ይጠቅመኛል ማለት እና በፍጹም እግዚአብሔርን ድምፅ በቃ በሆነ አጋጣሚ በሆነ ቦታ በሆነ ስፍራ ለማግኘት ብቻ ሳሆን ሁል ቀን ልትሰሙት ልታገኙት እንደምትችሉ እምነት ይኖራቸው ጌታ ይመስገን ወደዚህ እምነት ነው እረኛው ስለ በጎቹ አንድ እምነት አለው በጎቼ ድምፅን ምን ያደርጋሉ በጎች ደግሞ ይህን እምነት ይኖራቸው የአባት የረኛይን ድምፅ ምን ያደርጋሉ እሰማሉ እረኛው በድፍረት በጎቼ ምን ያደርጋሉ ድምፅን ምን ያደርጋሉ ይሰማሉ አንተ እንደምትሰማው ምነዋል ለምን ስለሚወድህ ማለት ፕራይዝ ጋር ጥል ያለው ኃጢያት ወጥ ጥል ያስቀመጠው በደን እግዚአብሔር ጋር ሩቅ መሆን በቃ ማይቻል ማይገባ አድርጎ እ ለዚህ ነገር ብቁ እንዳልሆንክ ታች እንደሆንክ ቢነግረ የሃይማኖት መንፈስ ነው ሃይማኖት ሁሉ ጀጅም ፍርድን ከፍ ከላ አደረገ ሰውን ካለኮነነ ሰውን በታች ካልደረገ መቆም አይችል እንደማይገባ እግዚአብሔር ነገር ለእግዚአብሔር ልጅነት ሳሁን ለፍርፋሪ እንደተጠራህ እንድታስብ ለጥቃቅን ጥቅም እንደተጠራ እግዚአብሔር ደረሳለት እግዚአብሔር ባይደርስልን እግዚአብሔር ቀና ባይል አይኖ ይደረሳል እግዚአብሔር በዚህ ቋንቋ ተሰጥጡት አሜን በችግር ጊዜ አለም እግዚአብሔር ደረሰ በሁሉ ሀያ አራት ሰዓት እግዚአብሔር ካልተጋር እግዚአብሔር ከኔ ጋር ስለዚህ ኮንሽሳችሁን ነቃር አሜን በደንብ ልባችሁን ክፈቱ በዚህ ዘመን ላይ እግዚአብሔር አባት የሚወደ የሚኖር ቃዜ ይጠበቃል አረ የሚለው በቃ እኔም አባትም ሁላችንም መተን በእነሱ ጋር ምናርጋል እኑራል የአብም የወልድም የመንፈስ ቅዱስም ማደሪያዎች ናቸው አለ የሚባለው የተገለጡ አባቶች ሁሉ በእናንተ ውስጥ ናቸው እግዚአብሔር በሁሉ ነገር ሙሎች ነው የመለኮት ሙላት በሰውነት ተገልጦ ምን ያደርጋል ሁበቃ እኛ በእግዚአብሔር ተሞላን የጠብ ምድድ ነው ቦታ ላይ ከችግር በላይ እግዚአብሔር አክሰሰ በዚህም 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 ቤት በሁሉ ቦታ ላይ እግዚአብሔር ነው ይሰራው አሜን የትኛውም ቅርንጫፍ የትኛውም ቦታ ላይ ሴት ሊሰራ አይችልም። በሁሉ ቦታ እግዚአብሔር በእኔ ህይወት ላይ ይሰራል በላይም ይሰራል በታችም ይሰራል በጎንም ይሰራል ስለዚህ በደስታ መኖር ብቻ ነው አሜን እንጩ እሁ እያለን እናምጣው እንዳትሉ ነው ሳጠሩት ተገኝተ አሜን አባታችሁ ከስትንፍታችሁ በላይ ምንድነው ቀርብ ነው እስኪ በሰው ቋንቋ የተናገረውን አንድ ኤርሚያስ የተናገረውን ወደ ብላቸው። ደስ ስለሚል ይህ እግዚአብሔር ርራዩን ቅርብ አድርጎ ስለሚገልጥ እኔ ከምሰብከው በላይ ነው እግዚአብሔር ፍቅር በእውነት 31 ላይ ኤርሚያስ ምዕራፍ 31 ቁጥር 20 ላይ ስለ ኤፍሬም ማለት ስለ እስራኤል አንድ ጎሳ የሚናገር ነው ይሁዳ ምናምን ምናምን እንደሚለው ኤፍሬም የምወደው ደስም የምንሰኝበት ልጅ አይደለም ምን ኤፍሬም የምወደው ደስ የምሰኝበት ምንድን ነው ል አይደለም ይሄ ለኤፍሬም ብቻ ጻፈ ሁሉዚህ ባይብል ስታነቡ ኤፍሬም ብላችሁ ዛ ከተ ሩን ሳሚ አብዲ የሰው ልጆች ሁሉ የምወዳችሁ ልጆች አይደላችሁም ወይም ደስ የምሰኝባችሁ ልጆች አያደላችሁ ደስ የምሰኝባችሁ በስራው አይደለም የመጀመሪያ ደስታ ስለው ወለዳችሁ ነው ኢየሱስ ምን አለ የምወደው ልጅ እሱ ምን ይላል እሺ ቆይ አባትና እናት ልጆቻቸውን የሚወዱት በትምህርት ነው ዲግሪ ሲያመጡ ነው ጥሩ ሰባይ ሲያመጡ ነው የመጀመሪያ አይደለም የሚሉት ምንድነው ማለት ገና ቋንቋ ሳይለምዱ ልጅ ወልጅ ያለው ብለው እልል ይላል ታላቅ ደስታ ሚበሉትን የሚጠጡትን እስኪያቁ ድረስ ልባቸው በሀሴት ይፈለቀለቃል ዛሬም እግዚአብሔር የመጀመሪያው ደስታው በእናንተ ላይ በምንድ ነው ማትነው በማንነታችሁ እስኪ በማንነት ይወደኛል በ አሜን በቃ እግዚአብሔር ሲያይ የሚስቅለት የሆነ ቆርጭሞ ና ብሎ አንድ ቀን እድል አግኝቶ ሲወልን የሚወለውለው እገባለሁ አልገባም ሲወል ገባለሁ አልገባም ይበን ገባለሁ ገባለሁ አለም መጀመሪያ በሱ ተገኝታቸዋል ጌታ ይመስገን ከዛስ ብዙ ጊዜ ተቃውሜው ብናገርም መልሽ ስለ እርሱ አስባለሁ አንጀቴ ይላወሳል በታላቅ ርራይ ራራለታለሁ ይላል እግዚአብሔር ብቃወም ሮንግ ነገሩ እንኳን ብናገርም ተመልሽ ምን ያደርገላል አንጀቴ ይላወሳል በረራዬ ምን አደረገዋለሁ እናገረዋለሁ አፈቅረዋለሁ ይሄ ሰውና እግዚአብሔር መካከል ያለ አንድነት ነው ዛሬም ሁላችንም በዚህ እውነት በዚህ በረከት በዚህ ነፃነት የተወደዳችሁ ቦታ ያላችሁ ሰዎች ናቸው ቦታችሁ የእናንተ ፐርፎርማንስ አይደለም በእግዚአብሔር ዘንድ ያለን ቦታ የተወለድንበት ቤተሰብን ሁላችን የእግዚአብሔር ምንድን ቤተሰቦች ነን ኤፌሶን ላይ ምዕራፍ ሁለት ቁጥር ቁጥ ስምንት ላይ ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለንናውወደ አብ የሚለው ገዝ ቋንቋ ነው ብላ ይሉ አብ ማለት ምንድነው ምን ማለት ነው ወልድ ማለት ደግሞ ምንድነው ልጅ ማለት ሁላችን ወደ አብ ሲድ ወደ ምንድነው ወደ አባታችን መቅረብ ምን አደረገ ችልናል ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ አባላችሁ እንጂ ከእንግዲህ ወዲያ መጻተኞችና እንግዶች አይደላችሁ ፕሬዝ ጋር ከእግዚአብሔር ምንድን ይላችሁ ቤተሰብ ቤተሰብ የሚባለው ምንድን ነው ቤተሰብ ምንድን ነው ይባለው ቤተሰብ የሚባለው ስያሜ ያገኘው ምንድን ነው ማለት በዘር ምን ያለው ማለት ነው የተካፈለ ማለት ነው ስለዚህ እግዚአብሔር ምንድን ናችሁ ማለት ፕሬዝ ጋድ ስለዚህ ቤተሰብ ያለው ሰው ገና ሲገባ ስለ መሳያ ስብ ተዘጋጅተዋል በደም ፕሪፔር ዛሬም እስኪ የእግዚአብሔር ቤተሰቦች ነን የእግዚአብሔር ቤተሰቦች ነን የእግዚአብሔር ፋሚሊ ነን ከዚህ እግዚአብሔር በደንብ ኢንቮልቭ ያደጋል በአንተ ይወት በደንብ ኢንቮልቭ ያደጋል ባኛወት እግዚአብሔር ይመስገን ሃሌሉያ ጸሎታችን ድምፃችን ተስፋዎቻችን ከዚህ ከማይቋርጥ። ከዘላለም ፍቅር ምን ያደርጋሉ ማለት ነው ፍቅር ደግሞ በምድር ላይ ቸርች ስካለና አይደል ከስጋው በደም የምንኖርበት የዘላለም ምናችን ነው ማለት ተስፋችን ነው መንፈሳችን ላይ ያለ በዚህ ምድር ላይ ብንኖር በሰማይ ብንኖር ሁል ቀን የምንቀጥልበት ያው አባታችን ሃሌሉያ ፕሬዝ ዘ ስለዚህ ሁላችንም በዚህ እውነት እራሳችሁን ተመልከቱ አሁን ሁሌ ይህን መንፈስ ይሄ ልብ ይሄ ኮንፊደንስ በእናንተ ውስጥ ከተቀመጠ ሁሌ ይሄ ሪሌሽንሽፕ በህብረት ውስጥ ምን እያደረገ እየዳበረ እየጸና ስር እያወጣ እየተመሰረተ ይላል እዚህ ሁሌ አስቡ ስለ ሂሊንግ ስታስቡ ስለ ፕሮቴክሽን ስታስቡ የመጀመሪያ ጥቅስ እንሳሁን የአባታችሁ ፍቅር አስቡ ይወደኛል ከዛ ስታደርጉ ብዙ መልካም ነገሮች ታታታታ ብሎ ይመጣሏቸዋል አይምሮችን ይበራላቸዋል ስለዚህ አንተ አይናቸው ምን ታደረጋለ ታበራላቸዋለ ብርሃን ከማንኛውም ሮንግ ነገር እንዳንገኝ እግዚአብሔር አይናችን ምን ያደርጋል ያበራል ለሞት እንዳልተኛ አይኖችን ምን አደርጋል አበራ በቃ ለችግር እንዳተኛው አው በቃ ንቃት ሰጣቸዋል ይበራላቸዋል እና ራሳችን ችግራችን ጥለል እንሄዳለን ሜራ ሻፓዳባር ሳሪያ እንደገለን ከዚህ ፍቅር ማን ነው ከዚህ ፍቅር የሚቆርጣችሁ ማን ነው የሰው ቋንቋ የሰው ሁኔታ ኢኮኖሚ ምድር ከዚህ ላፍ ከዚህ ፕሮቴክሽን ሊያስቀራችሁ ማንም የለም ተዚህ እግዚአብሔ መስገን የሚጨቀጨቋችሁን ምናምን የሚላችሁ ሰዎች አትፍሩ በኮንፊደንስ ነው አንድ ሰው የሆነ ነገር ወስዶ እናንተን ዳውን ተሆናችሁ ሲያስብ በፍጹም ደሆን አትሆነም ከዚህ ፍቅር ረሃብ ሊለየኘ ወደፊት በደንብ እንማራለን በደንብ ይሄ ስትሮንግ ኮኔክሽን ነው ሌሉያ የላ መከራን ለማስቀት አለ ነገር ግን መከራ ፕሩፍ የሆኑ ምንም ነገር ቢወረወር እናንተ ህይወት ላይ ምንም ነገር አድማረክ የማይችልበት ሰብእናን ክሬት ማድረግ አደለ አለም ላይ ያሉ ተኳሹን ማቆም ባይችሉ ፕሮፍት ብሌት ፕሩቭ መኪና ምን አድርገዋል ሰርተዋል ይወረውራል ግን ሊሰብረው አይችልም ሊያቃጥለው አይችልም ልክ እነዚህ ነው እግዚአብሔር በዓለም ላይ ያሉት መከሮች ሁሉ አሉ ግን መከራውን ሁሉ የሚያሸንፍ ስብእናን ምን ናል ሰጥቶናል ስለዚህ በችግር አናት ላይ ትራመዳላችሁ ሃሌሉያ በቃ መሳቅ አታቋርጡም መደሰት አታቋርጡም በሰላም መኖር አታቆርጠም ፍሬ ማፍራት ምናደበም ልክ እንደ እንትና ማለት ነው ይሄንን ምንጭ ቆፍሮ ይሄን ሲዘጋበት እዚህ ጋር ሲቆፍር ምንጭ ፈረ ምንጭ የሚፈልቀው መሬቱ አይደለም ፕሮቢስ እሱ ጋር ስላለን አባት እሱ ስላለን ዲንጋውን ቢነካው ውሃ ያፈልቃ ኤም ቢነካ ውሃ ያፈልቃ ስለዚህ አባታችሁ እግዚአብሔር ከአንቺ ጋር ከአንተ ጋር ስላለ የነካው ነገር ይለምልምላል የነካው ነገር ፍሬ ይሰጣል የነካው ነገር መልካም ነገር ማምጣት ግዴታው ነው ሁ ሃሌሉያ እንዳትሸውት ዓለምና ሴጣን የነገረን ውሸት እንዳታመ አንተና እኔ ምን ፍቅር ነው ተወዳጅን የሚል ሰው አለ ተወዳጅ የሚል ሰው አለ ዛሬ ደረቱ ነፋ አድርጎ ቦስት ማረጋለ ነፍሴ በአንተ ቦስት ታረጋለች ይችላል ተመካች ይችላል ተመካች የሚለውን ነገር በውስጥ አረጋለች ደረቷን ነፋ አርጋለች ጌታ ይመስገን ማንም ማንንም ከእግዚአብሔር ውጭ ዳውን እንድታረግ የሚያደርግ የለም ወደ ታች እንድታይ የሚያደርግ የለም ወደ ላይ ተመለከታል ከፍ ያለውን ነገር የተሻለውን የተሻለው ነገር ታያለ ሁ ሃሌሉያ ትላንትና ቤት ቁጭ ብለን ነበርና ሀብታም ለመሆን ምን ማድረግ አለብን ሲሉ ሳቁ አልኳቸው እና ራሱ ቋንቋ አንድ ሰዓት ነው ያሳቃቸው ማለት ነው። ሃሌሉያ በቃ ቀላል ነው በጣም ገባይ መንፈሳቸው ኢኮኖሚው ምናምን አይተው እንደው ልጅ ምናምን ብሎ የመጀመሪያ ሀብታም ለመሆን ምንማድረግ ነው ነው መሰ እግራችሁን አንስታችሁ ካካ ማለት ነው አይ ስፒሪት ይገባኛ እግዚአብሔር መስገን ስቅን መስራት እንችላለን አዝነን ግን መስራት አንችልም የሚሰራ የሚዝናና ስለዚህ ዛሬ አደንግጡ ፊታችሁን አታጨማዱ እፍረትን የሚያስቀምጥባቸሁ አትግ በግድ እንስቃለን እንዝናናለን የምንዝናናው ካልተቋረጠው ከአባታችን ፍቅር የተነሳ ው ሃሌሉያ ሰለብረት እያረኩ ሁ እኔ በመንፈሴ ኃይል ሰለብረት እያረኩ ሀሴት እያረኩ ነው ማንኛውም አይነት ችግሮች ሁሉ የምናሳውግበት የምናጠፋበት የምንሰብርበት የእግዚአብሔር ጸጋ የእግዚአብሔር ኃይል በመካከላችሁ ያለ ይሰራል እኔ በዚህ የእምነት ልንገራችሁ ይህን ስብከት እንኳን እናንተ በስጋ የሞተ ሰው ሰምቶት አሜን ማለት ይችላል የስ ማለት ይችላል አሜን የማይሰራ አካል የለም ሁለንተናው ይሰራል ዳሬ እናገራለሁ ለማይሰራ አካል እናገራለሁ ለተጎዳ አካል እናገራለሁ የእግዚአብሔርን ቃል ሰምቶ የማይለመልም አጥንት የለም የማይለመልም አካል የለም የማይለመለም ለመለም ኢኮኖሚ የለም የማይወገድ የማይሰጥ ኦ ፕራይዝ አሜን